ኤአይ ብዙ ስራዎችን እየተካ ነው። የዓለም ኢኮኖሚ ፎረም ባወጣው መግለጫ መሰረት 85 ሚሊዮን የሚሆኑ ስራዎች በ2025 በኤአይ ይተካሉ። ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን የምናየው ኤአይ ማንን ይጎዳል? ወንዶችን፣ ሴቶችን፣ ጥቁሮችን፣ ነጮችን ወይስ ዲፕሎማ ያላቸውን፣ ዲግሪ ያላቸውን? ማንን ይጎዳል? ምን ስራ ላይ ያሉትን ሰዎች ይጎዳል የሚለውን በዚህ ቪዲዮ በደንብ እናያለን። ኤአይ ብዙ ስራዎችን እየተካ ነው። በዓለም ኢኮኖሚ ፎረም ባወጣው መግለጫ መሰረት 85 ሚሊዮን የሚሆኑ ስራዎች በ2025 በኤአይ ይተካሉ። በሜካንዚ መሰረት በ2030 በዓለም አቀፍ ደረጃ ቢያንስ 14% የሚሆኑ ሰራተኞች በሮቦቲክስ እና በኤአይ እድገት ምክንያት ስራቸውን ለመቀየር ይገደዳሉ። የፒዮ ሪሰርች ማን በኤአይ ምክንያት እንደሚጎዳ በቻርት መሰረት አስቀምጦልናል። ወንዶች ስንት ፐርሰንት ይጎዳሉ የሚለውን አብረን ወንዶች 17% ይጎዳሉ። ወንዶች በኤአይ ምክንያት በሮቦቲክስ እድገት ምክንያት 17% ይጎዳሉ። ሴቶች 21% ይጎዳሉ። ይሄም በሮቦቲክስ እና በኤአይ እድገት ምክንያት 21% ሴቶች ይጎዳሉ። ነጮች ደግሞ ፈረንጆች ኦልሞስት 20% ይጎዳሉ። ጥቁሮች ደግሞ 15% በኤአይ ይጎዳሉ። ከዛ በተጨማሪ ስፓኒሾች 13% ይጎዳሉ። የኤዥያኖች ላይ ከፍተኛ ነው። ያ ማለት 24% ሰራተኞች ላይ ኤአይ ተጽዕኖ ያመጣል። ወደ ትምህርት ደረጃ ስንሄድ ዲፕሎማ ያላቸው ሰዎች ሪሰርቹ እንደሚናገረው ከሆነ ብዙ አይጎዱም የሚለው። ያ ማለት 12% ነው የነሱ ጉዳት የሚሆነው። ኮሌጅ የተመረቁ ሰዎች ደግሞ 19% የመተካት ቻንስ አላቸው ነው የሚለው። ባችለር ያላቸው ሰዎች የተማሩ ሰዎች የምንላቸው ደግሞ 27% ይጎዳሉ። 27% የሚሆኑት ባችለር ያላቸው ሰዎች ተጎጂ ተጠቂ ይሆናሉ ማለት ነው። ይህ እንዴት እኔ ላይ ተጽዕኖ ሊያደርግ ይችላል? እኔ ዲግሪ አግኝቻለሁ ልትሉ ትችላላችሁ። ኤአይ ተጽዕኖ እያደረገባቸው ያሉት ስራዎች እነዚህን ይመስላሉ። አንደኛው የደንበኞች አገልግሎት ላይ፣ አስተናጋጆች ላይ፣ የሂሳብ ባለሙያዎች፣ የሽያጭ ሰራተኞች፣ መጋዘን ሰራተኞች፣ ኢንሹራንስ ላይ የሚሰሩ ሰራተኞች ማለት ነው። ይህ ማለት አብዛኛው እነዚህ ስራ ዘርፎች ዲግሪ ባላቸው ሰዎች ስለሚሰሩ የመጎዳት ቻንሳቸው ከፍ ይላል። ፎር ኤግዛምፕል የጠቀስ ነው። እናንተ በኤአይ እንዳትጠቁ ስራችሁን በኤአይ እየታገዛችሁ መስራት ይኖርባቸዋል። ካልሆነ ደግሞ ኤአይ መግባት የማይችልበት ዘርፎች አሉ፣ እነሱ ላይ መግባት ይኖርባቸዋል። ወደ የትኛው ስራ እንግባ? የትኛው ስራ ነው ኤአይ ሊወስድብን ሊሻማብን መግባት ማይችለው ብለን ካሰብን በሪሰርቹ መሰረት የትኞቹ ስራዎች ነው የማይተኩት ካልን በሪሰርቹ መሰረት የመጀመሪያ ደረጃ የተቀመጠው መምህርነትን ነው እና ሌሎች ጠበቆች፣ ዳኞች፣ ዳይሬክተሮች በዚህ ስራ አይተኩም ብሎ አስቀምጡ። መምህር ከሆናችሁ፣ ዳኛ፣ ጠበቃ፣ ዳይሬክተር ከሆናችሁ በዚህ ስራ ላይ የመጠቃት እድላችሁ ዝቅ ያለ ነው። ከዛ በተጨማሪ ደግሞ ዋና ስራ አስፈጻሚ፣ የሰው ኃይል አስተዳደር፣ የስነ ልቦና ባለሙያ፣ የቀዶ ጥገና አርቲስቶች፣ ጸሐፊዎች ናቸው። ምንም እንኳን ቻትጂፒቲ ስክሪፕት ጻፍልኝ ብትሉት ይጽፋል፣ ግጥም ስጠኝ ብትሉት ሙሉ ግጥም ይጽፍላችኋል። ግን እንደዛም ሆኖ ጸሐፊዎች በዚህ ኤአይ አይጠቁም ብሎ አስቀምጦታል ሪሰርቹ። አሁን ደግሞ ቶፕ 10 ማደግ ያለባቸው ክህሎቶች ብለው የዓለም ኢኮኖሚ ፎረም ያወጣው ዝርዝር አለ። በዛ መሰረት የመጀመሪያው ክሬቲቪቲ ቲንኪንግ ነው። ያ ማለት ኤአይዎች እንደምታውቁት የሆነ ነገር አርጉልኝ ብትላቸው ኦልሞስት ዳታ ላይ ካለው ከታዘዙት ላይ የሚያወጡት። ክሬቲቭ መሆን አለበት። አሁን ክሬቲቪቲ በደንብ የሚፈተንበት ጊዜ መጥቷል ማለት ነው። ክሬቲቪቲ ቲንኪንግ ቶፕ 10 ውስጥ ነው፣ አንደኛ ነው። ቀጣይ አናሊቲካል ቲንኪንግ ነው። እንደዛው ቴክኖሎጂ ያለ ሲስተም ቲንኪንግ፣ ኤአይ ኤንድ ዳታ፣ የተለያዩ ሞቲቬሽናል፣ ሰልፍ አዌርነስ፣ ታሌንት ማናጀር፣ ከስተመር ሰርቪስ፣ የተለያዩ ብዙ ቶፕ 10 ናቸው። እነሱን ማዳበር ይኖርባቸዋል። ስክሪን ላይ እንደምታዩት እነሱን ቼክ አድርጋችሁ ማዳበር ይኖርባቸዋል። አሁን እያንዳንዶቻችሁ ከፍተኛ ክፍያ ያለው ስራ ምንድን ነው? በ2024 ምርጥ ደሞዝ የሚከፍለው ስራ ምንድን ነው? ተጠቅሰዋል 10 ስራዎች። አንደኛው ማሽን ለርኒንግ የምንለው ነው። በአማካኝ እስከ $109K ክፍያ ይከፈልበታል። ኤአይ ኢንጂነር 160K በዶላር ነው እያወራን ያለ ነው። ዳታ ሳይንቲስት 65K፣ ኮምፒውተር ቪዥዋል ኢንጂነሪንግ 165K፣ ናቹራል ላንጉጅ፣ ኤአይ ሪሰርች ብዙ አሉ።
እነዚህ 10 የተደረደሩት ስክሪን ላይ እንደምታዩቸው እንዳለ በጀት የሚመደብባቸው የስራ ዘርፎች ናቸው። እነዛ ላይ መሳተፍ ትችላላችሁ። ባላችሁበት ስራ ወደፊት መቀጠል ለማረጋገጥ ካሰባችሁ ምንም ሳትነቃነቁ ባላችሁበት ስራ ወደፊት ኤአይ ይተካኛል ማን ይተካኛል ብላችሁ ሳትሰጉ መስራት ከፈለጋችሁ አንደኛ ኢሞሽናል የሆኑ ስራዎች ላይ ዘንድ ደግሞ ክሬቲቪቲ የሚጠይቁ ስራዎች ላይ ካላችሁ ኤአይ ሰው የሚሰራው ስለሆነ ክሬቲቭ ሆኖ ሊያስብ አይችልም የገባለት ነው። ስለዚህ እናንተ ክሬቲቭ ከሆናችሁ እንደዛ አይነት ሙያ ላይ ካላችሁ የመተካት ቻንሳችሁ በጣም ይቀንሳል ማለት ነው። ዘንድ ደግሞ ኢሞሽን ከሰዎች ጋር በደንብ ሳይካትሪስቶች፣ ዶክተሮች የተለያዩ ኢሞሽን ላይ የምትሰሩ ከሆነ የመተካት ቻንሳችሁ በጣም አነስተኛ ነው። እንደሱ አይነት ስራዎችን ብታዳብሩ በተጨማሪ ኤአይን አብሮ ማስኬድ ይቻላል። አሁን ይህን ጉዳቶቹ እንደዚህ ያወራል፣ ግን ኤአይን አብሮ ማስኬድ ይቻላል። በቀጣይ ቪዲዮ ኤአይ ተጠቅመን እንዴት ስራዎቻችንን ማሳደግ ራሳችንን እንዴት ማሳደግ እንደምንችል በቀጣይ ቪዲዮ እናያለን። ቪዲዮአችንን እስካሁን ድረስ ላያችሁ ከልብ እናመሰግናለን። ሰብስክራይብ ካላረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። አስተያየት ኮሜንት ካላችሁ ደግሞ ኮሜንት ሴክሽን ላይ አስቀምጡልን። ይመቻችሁ።